ካቶሊኮ ፍትህ ሰጪ እግዚአብሔር ነው። ግን ራሱ ትውልዱ ደግሞ አምባገነን ነው። አምባገነን ነው አምባገነን። እያቂነት የሌለበት ማህበረሰብ መንፈሳዊ ነገሩም የሞተ ነው፣ ፖለቲካውም የሞተ ነው፣ ኢኮኖሚውም የሞተ ነው። ጠይቀው ጥያቄ ለማግኘት ኤክስትሪም የሆኑ መንገዶች ሄዶ ሊሆን ይችላል። አሁን እኔ ይሄን ጠርሙሳን ስጨ የኔ ፕላስቲክ ጠርሙሳን ስጨ ልፈነክትህ ጨርሶ ነው አላስ ከመሰረቱ አፍዟት ይያሉ ኢየሩሳሌምን ሲጮህ አሁን እዚህ ጋር እንግዲህ ልንከራከር ነው ማለት ነው። ትውልዱ አምባገነን የሆነ ስርዓት ወይ ደግሞ አንዲቷን በመስኮት ገባች እኔ መኝታ ቤት ውስጥ እኔ ልፈራለሁ። የፈሪዱላ አስር ነው ይባላል። የሰላም መድረክ ነው። የሰላም መድረክ የቴሌቪዥን ፕሮግራም ትኩረቱን በሰላም ግንባታ፣ በግጭት አፈታትና በመሪዎች ትኩረት ላይ አድርጎ እንደሚሰራ ታውቃላችሁ። ባለፈው 2 ሳምንት ያቀረብነው ፕሮግራም በማየት በስልክና እንዲሁም ደግሞ በኢሜል ሐሳባችሁን አስተያየት የሰጣችሁን ወገኖች እጅግ አድርገን እናመሰግናለን። የዚህኛውንም ሳምንት በማየትና በመመልከት ገንቢ አስተያየት እንጠብቃለን። ዛሬ የማጠቃለያና 3ኛ ክፍለ ጊዜ ወደ እናንተ ይዘን ቀርባለን። ዶክተር ንጉሴ ተፈራ ለ3ኛው ክፍለ ጊዜ ውይይት ወደ ስቱዲዮአችን ስለመጣ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን። አሁን ባንዳን የክርስቲያን ሚዲያዎች ዙሪያ የተፈጠረው ለሚታዩ ስህተቶች ያስተምሩ ዝንፈቶች፣ በተለይ ደግሞ ቁጥሩ ቀላል ያልሆነ ህዝብ በተለይም ወጣቱ የነበረበትን ቤተክርስቲያን እየለቀቀ መኮብለሉ ጉዳይ እንዴት ታይዋለ? ለዚህስ ደግሞ ተጠያቂው ማን ነው? ይሄን በጣም ሰፊ ጥያቄ ነው። ግን ይሄንን ዛሬ ለተፈጠሩ ያስተምሩ ዝንፈቶች፣ የህይወት ዝቅጠቶች ለነኚህ ሁሉ ተጠያቂ ማን ነው የሚለውን ለመመለስ አንድ ሁለት ነገሮችን በቅድሚያ ማንሳት እፈልጋለሁ። የመጀመሪያው እንደሚመስለኝ በብዙዎች ቤተ እምነቶችና አጥቢያዎች ወጣቱን በአግባቡ የመያዝ የማሳደግ የማስተማር እንደዚሁም ደግሞ ተተኪ አድርጎ ወደ እግዚአብሔር ሥራ ላይ የማሰማራት ዓላማና ትኩረት በብዙዎች ዘንድ የለም። በእድሉም ያድግ ነው። በቤተ ክርስቲያን ውስጥ ብዙ በእድሉም ያድግ ነው። ወጣቱ ወይም ደግሞ ለዲኮሬሽን ወጣቱን እንዲህ እናደርጋለን የወጣትም ክለብ አለን ለማለት ካልሆነ በስተቀር ወጣቱን እንደ ዋና ኃይል ለእግዚአብሔር ሥራም ደግሞ ዋና ወራሽ ትውልድ መሆኑን ትኩረት አድርገው የሚሰሩ በጣም አነስተኞች ናቸው። ስለዚህ ወጣቱ ግልብጥ ብሎ አለ አይደለ ቦታውን ለቆ ወደ ሌላ ቦታ መሄዱን በመናይበት ጊዜ መጀመሪያም የተያዘ አይደለም። ይሄ መካሪና አባት ያለው ወጣትም አይደለም። በትክክለኛው በእግዚአብሔር ቃል እንዲያድግ የተደረገም አይደለም። ስለዚህ ብትጎትተውም ሊያስቀረው የሚችል ወደ ኋላ ሊጎትተው የሚችል ምንም ነገር የለም እኮ። በዓለም ላይ ሰዎችን የሚገፋቸው ወይም የሚጎትታቸው አንድ ነገር ነው። ወይ አንድ ችግር ሲመጣ ወይ ይገፋሃል፣ ከወዲያ ደግሞ የሚስብህ መኖር አለበት። እነኚህ ሰዎች ያዩት ወጣቶች ያዩት የሚስባቸውን እንጂ ወደ ኋላ ቢጎትትና የሚያስቀራቸውን ምንም ነገር የለም። ስለዚህ ይሄ የሁሉ ቤተ ክርስቲያን መለያ ነው ማለት አይደለም። ብዙዎች በወጣቶች ላይ የሚሰሩ ግን በአብዛኛው ሲታይ ወጣቱን ተተኪውን ትውልድ ዓላማ አድርጎ የሚንቀሳቀስ የወንጌል ስራ ብዙ አይደለም። ይኸውና እነኚህ እኮ በያለበት የምናማቸውና ጣታችንን የምንጠቁም ወደ እነሱ የምናነሳው ሁሉ ብዙዎቹ ከእኛ መካከል የወጡ ናቸው። የሚይዛቸው አልነበረም፣ የሚያስተምራቸው አልነበረም፣ አባት አልነበረም፣ መካሪ አልነበረም። እነሱን አልሞ የተነሳ ፕሮግራም ወቅቱን ቤተ ክርስቲያን ከዚህ አቅጣጫ ለውጥ የምንፈልግም ሰዎችም አይደለም። እውነቱን ለመናገር በኢቫንጀሊካል ቸርች በአንዳንድ ቦታ የምታየው ለስልጣናችን በጣም ቀናተኞች ነን። ወጣቱን የምትገፋ
በወጣቱ ላይ የምትፈርድ የማይጠቅም አድርገህ ሁሉ ጊዜ የምታስቀምጠው የችግሮች ሁሉ ምንጭ አድርገህ የምትቆጥረው ነው እንጂ ይህ ነው የሚተካን። ሲበብዙ ቦታ ተመልከትኩ። ዛሬም በሐላፊነትና በስልጣን ላይ ያሉት ቁጥራቸውን በመሪነት ያዩ ስትመለከት ከ50 አመት በላይ ወደ 60 አመት ያሉ ናቸው። እስቲ ወጣት የሆኑ ዳይናሚክ የሆኑ በ20 በ30 በ40 አመት መጀመሪያ ላይ ያሉ ሰዎች በእያለበት አንድን ቤተክርስቲያን በመምራትና በማንቀሳቀስ የሚሳተፉ ብዙ ቦታ እንደማንን ታገኛለህ? በጣም አስቸጋሪ ነው። ሁሉን ማለት አይደለም። ስለዚህ አንዱ ለተፈጠረው ችግር ልጆቻችንንም ወንድሞቻችንንም አደጋ የመጣላችን ዋናው ምክንያት ራሳችን ልጆቻችንን ባለ መያዛችን፣ ወጣቱንና ተተኪውን አስበን ባለ መስራታችን፣ የወቅቱን ጥያቄ ባለ መረዳታችን፣ ይሄ አንዱ ነው። ሁለተኛው ከዚሁ ጋራ ያለው ምንድነው? የቤተክርስቲያን አመራራችን የመሪነት ዘይቤያችን ራሱ እንደገና መፈተሽ አለበት። ይሄ ካለፈው ጊዜ ከመጣንበት አቋያ ሁሉ ነገር እንዳለፈው ጊዜ ይመስለናል። አይደለም። ጊዜው ተለውጧል። ጊዜውን ማወቅ የመሪነት አንዱ መለያ ነው። ጊዜውን ማወቅ ዛሬ ጊዜው የሚጠይቀውን ካልተረዳህ በስተቀር፣ ዛሬ የወጣቱን ፍላጎት ካልተገነዘብህ በስተቀር በእውነት ቤተክርስቲያንን መጠበቅ አትችልም። ቤተክርስቲያን እየፈረሰ ያለበትን ሁኔታ ነው የምናየው። ስለዚህ ተተኪዎችን አላዘጋጀንም። በከፊል ለስደትና ለተሳሳተ ትምህርት የዳረግናቸው እኛ ነን። እነኚህን ሁሉ አብረን አገናዝበን ማየት የሚገባን ይመስለኛል። ሌላው ዋና ጉዳይ ወንጌላውያን አብያተ ክርስቲያናት በአብዛኛው ጥናትን መሰረት አድርጎ ምእመናኑን የሚያስፈልገውን ተረድቶ የሚያሳድግ እውቀትን የሚሰጥ መሰረታዊ የሆነ ነገር ማቅረብ የቻሉ አልመሰለኝም። በብዙ ቦታ ሳይሆን ሁሉም ቦታ ማለት አይደለም። የአመራር ክፍተቱ አለ። ይህንን በጣም ከጊዜው ጋራ ቻሌንጁን ተቀብሎ ወጣቱንና ምእመኑን ለማቆም የሚችል ምእመኑ በራሱም ቆሞ ክፉን መከላከል የሚያስችለውን የቃሉን እውነት በውስጡ አልገነቡለትም፣ አላስቀመጡለትም። ስለዚህ በቀላሉ በንፋስ የሚወሰድ ነው። በእውነተኛው አለት ላይ ብዙዎች የተተከሉ አይደሉም። ቀላል ነገር ብጠይቃቸው ብዙዎቹ የሚረዱ አይደሉም። ህይወታቸው ይህንን እኔ የሚያሳይ ይመስለኛል። እና ህዝቡ እንዲያነብ አልተደረገም። ማንበብ አንድ ጊዜ ታስታውስ እንደሆነ ዶክተር ምህረቱ ጴጥሮስ የሚባል አይሲ ያስተምር ነበር። አሁን አሜሪካን ሀገር ነው ያለው። እና አንድ ጥናት አድርጎ ነበር ክርስቲያኑ መጽሐፍ ያነባሉ የሚል። መጽሐፉ ታትሞ ወጥቷል። ኢንተርቪው ካደረጋቸው ሰዎች መካከል አንዱም እኔ ነኝ። እንኳን ክርስቲያኑ እንዲያነብ ሊደረግ አብዛኛው የቤተ ክርስቲያን መሪዎች መጽሐፍ የሚያነቡ በመለኪያው አይደሉም። ይሄ እኮ በመጽሐፍ ታትሞ የወጣ እኮ ነው። ስለዚህ በእንደዚህ አይነት ካለ ከማያነብ ራሱን ለብቃት ካላደረሰና ችግር ካለበት አመራር ከብዙ ቦታ ካለ እንዴት አድርግህ የጠነከረ ሰራዊት ማውጣት ትችላለህ? ስለዚህ ወጣቱን እንደ ስጋት ነው የሚያዩት። ስለዚህ አንዱ ይሄ ነው። እና ማንበብ በጣም ኢምፖርታንት ነው። የዛሬ 100 ዓመት በፊት የነበሩ እነ ጆን ዌስሊና እነ ስፐርጀን፣ ጆን ዌስሊ አንድ ጊዜ ስለ ማንበብ ሲናገር አብረውት የሚያገለግሉትን ሰዎች መጽሐፍ ማንበብ እኮ በጣም እንደ ዋና ነገር አድርገህ ትወስዳለህ። ምን አላቸው መሰለ እዛ ያሉትን ወንጌላዎችና አገልጋዮች፣ ጆን ዌስሊ ነው ትልቅ በአውሮፓ ትልቅ ሪፎርሜሽን ባለታሪክ የሆነ ሰው ነው፣ ልንገራቸው አላቸው መጽሐፍ ሳታነቡ የቤተ ክርስቲያን መሪ እንሆናለን አገልጋይ እንሆናለን የምትሉ ከሆነ ይህ አይሆንም አላቸው። በቅርቡ እንግሊዝ ሀገር የተጀመረ ጥሩ የንግድ ስራ አለና ወደዛ ግቡ አላቸው። ወደ ንግድ ስራ ግቡ አላቸው። እሱ ይሻላቸዋል፣ በቀላሉ መስራት ትችላላቸው። የእግዚአብሔርን ስራ መጽሐፍ ሳታነቡ ልትሰሩ አትችሉም አላቸው። ያ እድገት በእናንተ ውስጥ ከሌለ ህዝብን ልትመሩ አትችሉም አላቸው። ስፐርጅንን መጽሐፍ ስለ ማንበብ ለተማሪዎቹ አላገልጋዮች በሚናገርበት ጊዜ አንድ ጊዜ ምን አለ፣ መጽሐፍ ውድ ነው መግዛት የለ። እንግዲያው ውድ ከሆነባችሁ ያለ መጽሐፍ ማንበብ እግዚአብሔርን ማገልገል ስለማትችሉ አልጋችሁን ሸጣችሁ መሬት ላይ ተኙና መጽሐፍ ግዙ
አላቸው እና ይሄ ነው እኔ አንዱ የማየው በእኛ በኩል ያለው ትልቁ ችግር እኮ ነው እና ለውጥ ለማምጣት አልቻለም ከአራት አመት በፊት ታስታውሳለህ በኢትዮጵያ አብያተ ክርስቲያናት በኩል ያሉ መሰረታዊ ችግሮች ምንድናቸው የሚል የተአድሶ ጥሪ የሚል አንድ መጽሐፍ አሳተመን ነበር 21 የሚሆኑ በሀገራችንም በውጭም ሪሊ ብዙ የሚታወቁ በወንጌላውያን አብያተ ክርስቲያናት በስነ መለኮት ትምህርት አስተማሪዎች ዳይሬክተሮች የነበሩ ሁሉ ያሉበት ጥናት አድርገን ነበር ሶስት ነገር ነው ይዘን የወጣነው በወንጌላውያን አብያተ ክርስቲያናት መካከል ሶስት መሰረታዊ ችግር አለ ቶሎ መፈታት ያለበት አንዱ ምንድነው የህይወት ዝቅጠት ሁለተኛው ያስተምሮት ዝንፈት ሶስተኛው ያመራር ውድቀት ነው እያንዳንዱ ተተንትነዋል ሶስት ምዕራፎች ነው ያሉት ያንድን በተመለከተ 600 የሆኑ የወንጌላውያን አብያተ ክርስቲያናት መሪዎች ተጠርተው አይሲ ስብሰባ ነበር ለሶስት ቀን በሶስት ጉዳይ ላይ ሁሉም በዚሁ ተስማማ ያቋም መግለጫ ወጣ ዛሬ 4-5 አመት ሆኖታል የተለወጠ ለውጥ አለ ብትል የተባባሰ ችግር ነው የምታየው ለምንድን ነው ከዚህ በፊት ከእንግሊዝ ሀገር ዴቪድ ፔትስ የሚባሉ በኢትዮጵያ ያሉ መሰረት የሆነ ያስተምሩ ዝንፈት አለና ተብሎ አብያተ ክርስቲያናት ህብረት ባንድ ላይ ሆኖ ኤገስት ብዙ ስብሰባ አድርገን እኚህ ሰው የመጣው ነበር ከወደ 1000 የሚጠጉ አገልጋዮችን ሁሉ ከያለበት ሰብስበው ነበር ይሄ ምንድነው መሰለ መሰረታዊ የሆነ የት ላይ እንደወደቅን የማወቅ ችግር አለ ምንም የምታየው ለውጥ የለም ስለዚህ ሪሊ በአንዳንድ ጉዳዮች ላይ ተጠያቂዎቹ እኛውንን በዚህ ጉዳይ ላይ ችግሮች በሽታችንን እናውቃለን ችግራችንን እናውቃለን ብዙ ጥናት እናድርገናል ግን አመራሩ የሚለወጥ አይደለም ሁሉንም ማለት አይደለም አመራሩ በአብዛኛው ስታይ ውጤት ያመጣ እንግዲህ አመራር መለወጡን የምታየው ምንድነው በሚያመጣው ውጤት ነው ስለዚህ እኔ በእውነት በዚህ አቅጣጫ ወንጌላውያን አብያተ ክርስቲያናት መሪዎቻችን ከፍተኛ ጥረት እንደገና ተነስተን ራሳችን መመርመርና ማየት የሚገባን ይመስለኛል ይሄ ነው አንዱ የምሰጠው ጥሩ ዶክተር በጣም ጥልቅ ነገር እየተያነሳን ነው እስኪ ወደዚህኛው ደግሞ ሐሳብ አምስተኛው ሐሳብ ላይ እስኪ እንምጣ በአሁኑ ጊዜ ችግሩ በአብዛኛው የሚያጠነጥረው በአስተምሮት ዙሪያ እንደመሆኑ የኢትዮጵያ ወንጌላውያን ወይም የወንጌል አማኞች አብያተ ክርስቲያናት መሰረታዊ ችግር ምንድነው የሚለውን አሁን አንስተው የነበረውን ባጭሩ ብለነው ወደ ማጠቃለያ ሐሳብ እንሂድ ኦሬዲ አሁን የተወሰነውን ቁልፍ ነገር ስላነሳው ብያለሁ እኔ እንግዲህ አንዱ በእውነት ለኔ የመጀመሪያው ችግር የሚበልጠውን በእውነት ይሄንንም የክርስቲያን ሚዲያ ብቻ ሳይሆን በቤተ ክርስቲያንም አቋያ ትልቁ አሁን የሚታየው አንዱ ክፍተት ምንድነው በእውነት የሚበልጠውን ሰፊውን የእግዚአብሔርን ሐሳብ የተረዳንና እየተከተልን ባንዳንድ ጉዳዮች ላይ ያለን አይመስለኝም ይሄ በሁሉ ላይ አይደለም ላይሆን ይችላል ግን አጠቃላይ በመታይበት ጊዜ በእውነት ንስሐ የምንገባበት ጉዳይ ነው ሰፊውን በሆነ ባልሆነው ስንናቆር ለስልጣን ባለን ቅናት የአገልጋይ መሪነትን ባህሪ በማጣት ጊዜውን ያለመረዳት ተተኪውን ትውልድ በመርሳት ካሳሳቢ ሁኔታ ላይ የደረሰን ይመስለኛል ለኔ አንዱ ይሄ ነው የችግራችን አለ አይደለ ይሄ ሌሎችንም የሚገልጸው አንዱ ይሄ ነው ስለ ህንጻ ስራ የምንጨነቀውን ያህል ዝናና ከበሬታ የምንሸወን ያህል ለታላቁ ተልኮ መሳካትና ለሰላምና ለእውነት ለእርቅና ለአንድነት ብዙ የሰራ ነው ይመስለኝ ብዙ ህንጻዊ ሰርተናል ግን አንድነት የለም ያ አንድነትና ወራሽነት ከሌለ ደግሞ ለወደፊቱ ትውልድም በጣም አደገኛ ነው ዛሬ እኔ እድል አጋጥሞኝ በአሜሪካንም በእንግሊዝ ሀገርም በተለይ በስካንዲኔቪያን ሀገሮች ብዙ የተዘጉና የሚሸጡ በእንግሊዝ ሀገርም የዱሮ እነ ዌስሊ የሰበኩባቸው ስንት ሪቫይቫል የተደረገባቸው አብያተ ክርስቲያናት ታያለ በቅርቡ አሜሪካን ሀገር የምናቃቸው ወገኖች ትልቅ ቤተ ክርስቲያን ሰሩ እንትን ገዙ ያ ቤተ ክርስቲያን ድሮ ሪቫይቫል ሲካሄድበት የነበረው ነው ለምን እዚህ ደረጃ ላይ ደረሰ ምክንያቱም በየዘመኑ ትውልድን የማቆየትና የማስተማር ትኩረትና ይህንን ሰፊውን ነገር የመመልከት ሁኔታ አልነበረም ስለዚህ አሁንኛም አንድ ቀን ተመሳሳይ እድል ይገጥመናል ይሄ ነው አለ አይደለ ሰዎች በእነዚህ አይነት ሁኔታ ይቀጥላሉ ማለት አይደለም እና ስለዚህ አንዱ ይሄ ነው እና ሰፊውን ነገር ማየት ያስፈልጋል እኔ ከመጽሐፍ ቅዱስ በዚህ አቅጣጫ ብዙ ጊዜ የማነሳው የማኑሄ ታሪክ ነው
እና ሁላችንም መጠየቅ ያለብን ይመስለኛል እንደማጠቃለያ ማኑሄ መልአኩ መጥቶ ያሰው ለባለቤቱ የሳምሶንን መወለድ ትልቅ ተአምራት ቤታቸው እንደሚፈጸም እንደሚመጣ ነገራት። እሷ በጣም ኤክሳይትድ ሆና ለባለቤቷ ነገረችው። እሱ ኤክሳይትመንቱን አታዩ ማንድ ነገር ነው ያሳሰበው። ፈልግልኝ አንሰዋለ አገኘሁት ስትል የጠየቀውን ጥያቄ ታስተውሳለ። ይህ ነገር በሚፈጸምበት ጊዜ እኛ ልናውቀው የሚገባው ዋናው ህጉና ስርዓቱ ምን እንደሆነ ነገርኛል። እኛ ደግሞ ማድረግ የሚገባን ነገር ምን እንደሆነ አስታ እሱ አየ ፕሪቪሌጁና ኦነሩ አይደለም ዋናው ይሄ ይዞበት የሚመጣው ሪስፖንሲቢሊቲው አየ ኃላፊነቱ አደራው ላይ ከበደው። ስለዚህ አሁን በብዙ ቦታ ሰዎችን ስሙን የሚያስጨንቃቸው ሐዋርያ መባሉ ነብይ መባሉ ገንዘብ መሰብሰቡ መኪና መንዳቱ የቴሌቪዥን ፕሮግራም ማዘጋጀቱ ይሄ ነው ዋና ሐሳባቸውን የሚወስደው የብዙዎቹን። እነኚህ ነገሮች በእግዚአብሔር ሥራ ውስጥ ይዘውብህ የሚመጡትን አደራና ኃላፊነት ኢኳሊ መረዳት ያስፈልጋል። ለዚህ ነው ማኑ የምን አለ የመጀመሪያው የጠየቀው ጥያቄ ምንድነው ኃላፊነቴን ንገረኝ ነው ያለው። ይሄ ሥራ ተግባራዊ የሚሆንበት ሥርዓቱ ምን እንደሆነ መጀመሪያ ንገረኝ አለው። ከኔ የሚጠበቀው ስለዚህ ሰዎች ከነሱ የሚጠበቀው እግዚአብሔርን አዳራና አደራና ኃላፊነት ማወቅ የማይችሉ ከሆነ በጣም አስቸጋሪ ነው። እንደው ለመጨረሻ ሌላ እግዚአብሔር በእውነት እድል ሰጥቶናል፣ ሰፊ እድል ሰጥቶናል። አሁንም ተስፋው አለ፣ አሁንም እድሉ አለ ነገሮችን ለመለወጥ እግዚአብሔር ይደረ። ምክንያቱም እግዚአብሔር ሥራ በእግዚአብሔር መንፈስና በእግዚአብሔር ኃይል የምትሰራው ሥራ ነው። ስለዚህ ይሄ እድል አለ። ይሄንን እድል ለመጠቀም በእውነት ሁላችንም ራሳችንን በዚህ አይነት መንፈስ ማንሳት ያስፈልጋል። የት እንዳለን፣ ወዴት መሄድ እንዳለብን፣ እንዴት እንደምንሄድ ማጥናትና መነሳት ያለብን ይመስለኛል። አብያተ ክርስቲያናት ትልቅ አሁን በተፈጠረው መልካምና በጎ ሁኔታ ትልቅ እድል ያለ ይመስለኛል ኢትዮጵያ ውስጥ እና ለመለወጥ፣ ለማስተካከል፣ ወደ አንድነት ለመምላት በመካከላችን ያለውን ልዩነት በእግዚአብሔር ቃልና እውነት ገፎ የእግዚአብሔርን ሥራ የምንሰራበትን አንድያ ለመፍጠር እድል ያለ ይመስለኛል። እግዚአብሔርም የሚረዳን እንደሆነ አምናለሁ። እግዚአብሔር ይርዳን። እንግዲህ በጣም ሐሳቦችን ዋና ዋናዎቹን አይተናል። ምናልባት ቀር የምትለው የማጠቃለያ ሐሳብህንና ምክርህን ብትሰጠን ከዛ ሐሳባችንን እንቋጫለን ማለት ነው ዶክተር። እኔ እንደው ወደ መጨረሻው ሐሳብ ስመጣ አንዳንዶቹን ምናልባት እንድደግም ያስገድደኝ ይሆናል፣ ግን ባጭር ባጭሩ ለማድረግ ሞክራል። የመጀመሪያው እንዳልኩት በእውነት እድሉን ማየትና መጠቀም ነው። የመጽሐፍ ቅዱስ ትልልቆቹ ታሪኮችን በመተወስድበት ጊዜ እግዚአብሔር ለሰዎች የሰጠው ምንድን ነው? እድልን ነው። አስቴርን እስቲ ውሰድ። እንዴት አድርጎ መርዶክዮስ እንደተጠቀመበት በእስራኤላውያን ላይ በአይሁድ ዘር ላይ የመጣውን የአደጋ ጥላ ስላወቀ የቁንጅና ውድድር በሚደረግበት ጊዜ ያንን እድል እንኳን ተጠቀመበት። አስቴርን ወደ ቤተ መንግስት ለማስገባት እግዚአብሔርም አላማ ስለነበረው ረዳው። ይሄ ብቻ አይደለም፣ አስቴር እድሉን ነው እግዚአብሔር የሰጣት። እድሉን በመጠቀሟ የእግዚአብሔርን ሕዝብ ለመታደግ ችላለች። ነህምያ ተመሳሳይ ነው። ንጉሱ ቤት የመሆኑን እድል ለእግዚአብሔር ቤተ ክርስቲያን ለእግዚአብሔር ቤተ መቅደስና ለእግዚአብሔር ከተማ ለፈረሰው መገንቢያ ነው የተጠቀመበት። ስለዚህ ዛሬ እግዚአብሔር እድሉን ሰጥቶ በእድሉ ይጠይቀናል። እዚህ ቦታ ደርሰናል፣ እዚህ ቦታ ገብተናል አይደለም ነገሩ። ይሄን አቋቁመናል አይደል? ለእግዚአብሔር ክብር፣ ለእግዚአብሔር ሥራ ምን ሰርተን አውጥተናል? እግዚአብሔርን ሕዝብ ምን ታድገነዋል የሚል ነው ቅድም ያነሳናቸው ነገሮች ሁሉ። ስለዚህ አንዱ እድሉን የመጠቀሙ ሁኔታ በጣም መሰረታዊ ይመስለኛል። ሌላው ሪሊ የአመራር ብቃትና ጽኑ አቋም። ዛሬ ቅድም ያነሳዳቸው ምንነጋገርባቸው የተነሳ ነው በክርስቲያን ሚዲያ አካሄድና ዛሬ ያለው ሁኔታ ምን ይመስላል የሚል አንዱ መሰረታዊ ችግር ያቋም ማጣት ነው። አንዳንድ ጊዜ እኮ አንድ ቤተ ክርስቲያን ሆነን እኮ እዛ እንዲህ ያደርጋሉ እንላለን እንጂ ተመሳሳይ ሁኔታ እኛው አጥቢያ ውስጥ እኛው ቤተ እምነት ውስጥ አለ። ደብል ስታንዳርድ ነው። የውስጣችንንም አላስተካከል እንኳን ውጭ ሄደን የሰዎችን ለማስተካከል። ስለዚህ ይሄ ምንድን ነው ምክንያቱ ብለህ ብትጠይቀኝ አቋም በእውነት ላይ
ቤተ ክርስቲያኖች አቋም አንዳንድ ቦታ ላይ የላቸው። አንድ ሰው በቅርቡ ሲያጫውተኝ ምን አለ? ያንድ ቤተ እምነት ኃላፊ ባክን ይሄን ችግር መፍታት አለብን፣ ይሄን ያስተምሩ ዝንፈት እየሰፋ የሚሄደውን ማድረግ አለብንና እኔ በተከታታይ በጣም የታወቀ ሰው ነው እኔ በተከታታይ ላስተምር ይችላልው ብሎ ይጠይቀዋል። ኖ ኖ ኖ ኖ እኛ ጋር ይሄንን ትምርትን በመካከላችን የሚደግፉ ይኖራሉ፣ የሚቃወሙ ይኖራሉ፣ ውሳኔ ደግሞ ላይ ያልደረሱ አሉ። ስለዚህ በአጠቃላይ ስትደምረው ተቃዋሚዎቹ ብዙ ስለሆነ እኛ ይሄንን ትምርት ልጅነት ያመጣብናልና በድፍረት እዚህ ውስጥ ማስተማር አትችልም። ብዙዎቹ አቋም የላቸው። አንዳንዶቹ ከአገልግሎት አኳያ፣ አንዳንዶቹ ከገንዘብና ከስልጣን እናጣለን። እንዲህ በግልጽነትና በድፍረት የምንሰብክና የምናስተምር ከሆነ ከሰዎች ጋር ከብዙዎች ጋር ያጋጨናል፣ ቦታችንንም ያሳጣናል። ይህንን ብንናገር እነኚህ ሰዎች አድማ አስነስተው ከቦታችን እንድንነሳ ያደርጋሉ የሚል የይሉኝታና የፍርሃት ነው። እኔ በእውነት ቤተ ክርስቲያን እዚህ ደረጃ ነገሩ የደረሰው እኮ አሁን ያስተምሩ ዝንፈት የምንለው እኮ ከ10 አመት በፊት ከ15 አመት በፊት በአብያተ ክርስቲያናት ትብረት አንዱ ወረቀት ካቀረቡት ወደ 30 ገጽ የሚሆን ጥናት አንዱ ነኝ። ብዙ ተወያይተንበታል እኮ። ነገር ግን ይህንን የአቋም መግለጫ ከማውጣት ባሻገር ይህ እግዚአብሔርን ቤተክርስቲያንና ስሙንና ቃሉን የሚነካ ጉዳይ ነው በሚል በዛ በጽኑ መንፈስ የወጡና የሄዱ ሰዎች በጣም የተወሰኑ ናቸው። እንዲያውም አብዛኛዎቹ ግለሰቦች ናቸው። በቴሌቪዥንም የማያቸው በተለያየ ወጣቶች አለ አይደለ? በውጭም ለዚህ በርትተው የሚታገሉ የእግዚአብሔርን እውነት ለመጠበቅ አለ አይደለ? ትንንቅ የሚያደርጉ ሰዎች አሉ። አንዳንድ ቤተ ክርስቲያኖችም አሉ፣ አንዳንድ ቤተ እምነቶችም አሉ አቋማቸውን የገለጹ። በእውነት እንደነኛ አይነቶቹ ሊመሰገኑ ይገባል። እኛ አሁን የምንነጋገረው በአብዛኛው ባለ ሁኔታ በምታይበት ጊዜ ብዙ በእውነት ጥረትን የሚጠይቅ አሳሳቢ ጉዳይ ነው። እውነትን መናገርና ማስተማር አለብን። ምን ጊዜም የክርስቲያን ተልእኮ በፈረሰው ቅጥር በኩል መቆም መቻል ነው ለእግዚአብሔር። ማርቲን ሉተር አንድ ጊዜ የተናገረውን ታስታውሳለህ? ምን አለ? እኔን የሚያስጨንቀኝ የተቃዋሚዎቻችን ጩኸት አይደለም አለ፣ እውነቱን እያወቁ ዝም የሚሉት የወንድሞቻችን ሁኔታ ነው አለ። ዝም የሚሉት የወንድሞቻችን ሁኔታ ነው የሚያስጨንቀኝ እሱ ነው አለ እንጂ የተቃዋሚዎች ጩኸት አይደለም አለ። እና እውነትን በሰዓቱ አለመናገር፣ በቦታው አለመናገር የእግዚአብሔርን ሕዝብ አለመጠበቅ ራሱን የቻለ ትልቅ ኃጢአት ነው። እኔ እንደምገምተው የእግዚአብሔርም ቃል የሚደግፍ ይመስል ትልቅ ኃጢአት ነው። ስለዚህ በእውነት አብያተ ክርስቲያናት በቁርጠኝነት በእውነት ለእንደዚህ አይነት እውነት መቆም አለበት። ሊመለሱ የሚገባቸውንም በፍቅር በማቅናትና በመመለስ ነገር ግን በዛው ጨክነው የሚሄዱ ለጥፋት የተዳረጉ ራሳቸውን ለዛ ያስቀመጡ ሰዎችን ደግሞ መራቅና እውነቱን ማሳየት ያስፈልጋል። ይሄ ሁላችንም ሀገራችንን በተመለከተ አንድ ላይ እንገናኛለን አለ አይደለ? እምነታችንን በመተመለከተ ደግሞ እንጠብቃለን። እና በዚህ አቅጣጫ ላይ በእውነት የመጨረሻ የምናገረው ቤተ ክርስቲያን ከአመራርም አኳያ እድሉንም ከመጠበቅ አኳያ ምእመናኑን ከመጠበቅ አኳያ በእውነት የሚገባውን ያህል የተንቀሳቀስን አይመስለኝም። በዚህ አቅጣጫ ጥረት የሚያደርጉ በእውነት በገንዘባቸውም ግለሰቦች እንደገና ሌሎችም እያስተማሩ የሚንቀሳቀሱ የሉም አልልም፣ አሉ። ግን እነኚህ በጣም ማይኖሪቲ ናቸው። እና ቤተ ክርስቲያን መናገር ድምጿን ማሰማትና መውጣት የቻለችበት ጊዜ አልታየም። በዚህ አልፎ አልፎ አለ። አብያተ ክርስቲያናት ህብረት በእውነት በዚህ አቅጣጫ ሊመሰገን ይገባዋል። የሚቻለውን ጥረት ለማድረግ ሞክሯል አለ አይደለ? ብዙዎችንም ለማሰባሰብና አንዳንዶቹ መተው ንስሐ ለመግባት የቻሉበትን መንገድና ሁኔታ አይተናል። የዛ ፍሬ ዛሬ ከነሱ መካከል ያሉ ወጥተው በአደባባይ በቴሌቪዥን አያቸዋለሁ አይደል? በተለያየ ቻናል ገመናቸውን አውጥተው ተሳስተን ነበር አብያተ ክርስቲያናት የተናገረው ሁሉ እውነት እንደሆነ እየተናገሩ እየመሰከሩ ያሉበት ሁኔታ አለና ከዚህ አቅጣጫ በእውነት ሁላችንም ሰዎችን በማቅናት ሰዎችን በማስተማር ይህንን እግዚአብሔርን እውነት መጠበቅ መያዝ ምእመናኖቻችንም ደግሞ መጋረድ ይሄ ዋናው ተልእኮ አድርገን መውሰድ የሚገባን ይመስለኛል። ይህንን በቀና መንፈስ በትጋት በአቋም መለወጥ የሚቻል ይመስለኛል።
ተመልካቾቻችን ባለፉት 3 ሳምንታት ከዶክተር ንጉሴ ተፈራጋ በክርስቲያን ሚዲያ ተግዳሮትና እንዲሁም ደግሞ በጎ ተጽዕኖ ዙሪያ ውይይቶችን አድርገናል። ስለዚህ ባለፈው የመጀመሪያውና ሁለተኛው ሳምንት ላይ አስተያየታችሁን ተቀብለናል፣ ገንቢ ሐሳቦችን ማግኝተናል። በዛሬውም በማጠቃለያውን ሐሳብ ሰምታችሁ ገንቢ አስተያየታችሁን እንድትሰጡ እንጠይቃለን። ሻሎም። አልቲሜትሊ ኮ ፍትህ ሰጪ እግዚአብሔር ነው። ግን ራሱ ትውልዱ ደግሞ አምባገነን ነው። ማንድ ነው አምባገነን? ጥያቄነት የሌለበት ማህበረሰብ መንፈሳዊ ነገሩም የሞተ ነው፣ ፖለቲካውም የሞተ ነው፣ ኢኮኖሚውም የሞተ ነው። የሚጠይቀውን ጥያቄ ለማግኘት ኤክስትሪም የሆኑ መንገዶች ሄዶ ሊሆን ይችላል። አሁን እኔ ይህንን ጠርሙስ አንስቼ የኔ ፕላስቲክ ጠርሙስ አንስቼ ልፈነክትህ ጨርሶ ሆኖ አላስብም። ከመሰረቱ አፍርሷት እያሉ ኢየሩሳሌምን ሲጮሁ አሁን እዚህ ጋር እንግዲህ ልንከራከር ነው ማለት ነው። ትውልዱ አምባገነን የሆነ ስርዓትን ወይም ደግሞ አምባገነን አንድቷን በመስኮት ገባች እኔ መኝታ ቤት ውስጥ እኔ እንፈራለሁ። የፈሪዱላ አስር ነው ይባላል።